አምዴናችሁ የሳይበር ኢትዮጵያ ተከታታዮች ዛሬ ደግሞ ምንድነው ይዤላችሁ የመጣሁት ከዚህ በፊት ኦሴንት ላይ ብዙ ቪዲዮዎችን ሰርቼላችኋለሁ። አሁን ደግሞ ከዚህ በፊት የሰራሁላችሁ ዌብሳይት ኦሴንቶችን ነበር። አሁን ደግሞ ስልክ ኦሴንት እንዴት እንደምንሰራ ነው የምናየው። ሶ ለዚህ ፐርፐስ ስንል አንድ ፌመስ የሆነ ቱል አለ የምንጠቀምበት ፎን ኢንፎጋ ይባላል። ሌሎችም ቱሎች አሉ። ሶ ይሄንን ቱል እንዴት ኢንስታል እናደርገዋለን ከዛስ እንዴት አድርገን እንጠቀማለን? ዌብ ቨርዥን አለው ማኑዋሊም ስካን ማድረግ እንችላለን። ሶ እንዴት እንደሱ እንደምንሰራ ኢንስታሌሽኑን አሳያችኋለሁ ማለት ነው። ሶ ኢንስታሌሽኑ ቀለል ያለ ኢንስታሌሽን አለው። አሁን ጊታብ ፔጁ ሰንዳውን ዴቭ ይባላል። ፎን ኢንፎጋ ብላችሁ ሰርች ብታደርጉት ይመጣላችኋል ማለት ነው። ሶ እዚህ ጋር የተለያዩ ነገሮች አሉ። ኤፒአይ ቤዝድ የሆነ ስካነር ነው። ሶ ኢንስታሌሽኑን እዚህ ጋር ፊት ለፊት ላይ አልተቀመጠላችሁም። ሶ ኢንስታሌሽኑን ፈልገን እዚህ ጋር ከዶክመንቴሽኖቹ ውስጥ ገብተን ነው ኢንስታሌሽኑን የምናወጣው ማለት ነው። ሶ እኔ ኦሬዲ ኢንስታሌሽን ጨርሼ ኢንስታል አድርጌያለሁ። ደቂቃ ሊወስድ ይችላል ኢንስታል በምታደርጉበት ጊዜ። ስለዚህ ባይነሪ ኢንስታሌሽኑ ሪኮማንድድ ነው ይላል። ሁሉ ጊዜም እንደምናደርገው አሁን ጊታብን ጊት ክሎንን ሳይሆን ካርልን ተጠቅመን ይሄን ኮንቴንቱን አውርደን ዳውንሎድ እናደርገዋለን ማለት ነው። ዳውንሎድ ካደረጋችሁ በኋላ ይሄንን ሳይሆን መጀመሪያ መንካት ያለባችሁ ወደ ሜን ዳይሬክተሪያችሁ ልክ እንደ ማንኛውም ቱል ኦንላይን ተርሚናላችሁ ላይ እንዲከፍትላችሁ ከፈለጋችሁ ሩት ፕሪቪሌጅ ሰጣችሁ በሱዶ ወደ ቢን በዩዘር ቢን ላይ ታስገቡታላችሁ ከሌሎቹ ቱሎች ጋር ማለት ነው። ሶ ፕሪ ኢንስታልድ ሆኖ ከመጡት ጋር ማለት ነው። ሶ ይሄንን ነገር አድርጋችሁ ከጨረሳችሁ በኋላ ለማየት ምንድነው የምታደርጉት? ኮለመንና እንትኑን መጠቀም አይጠበቅባችሁም። ጀስት ሄዳችሁ ያው እዚህ ጋር እንደምትመለከቱት ፎን ኢንፎጋ ቨርዥን ብዬ በመጽፈበት ጊዜ እንደዚህ ያመጣልኛል። ሶ ይሄንን ካረግን በኋላ ምንድነው የምናደርገው? እያንዳንዱን ኮማንዶች አሉት እነሱን እናያለን ማለት ነው። ስለዚህ ፎን ኢንፎጋ መጀመሪያ ከፍተን ማየት ይኖርብናል። ስለዚህ ፎን ኢንፎጋ ብለን ያሉትን ኮማንዶች አብረን እንይ። ሶ ያው እዚህ ጋር ፎን ኢንፎጋ ሲጀምር እንደዚህ ነው። ለየት ያለ ነገር ብዙም የለውም። ነገር ግን ምንድነው ብዙ ነገር ሰርቭ ያደርግልናል ማለት ነው። ብዙ ጥቅሞች አሉት። ሶ የመጀመሪያው ኖርማሊ ማኑዋሊ ከተርሚናል ሆነን ስካን ማድረግበት ኦፕሽን አለ። ስካን ሚል ኦፕሽን አለን። እሱ ሁለተኛው ደግሞ ሰርቭ ማድረግ እንችላለን። ዌብ ሰርቨር ኦን አድርገን ከዌብ ሰርቨራችን ሆነን ስካን ማድረግም እንችላለን ማለት ነው። ስለዚህ ሁለት አይነት ጥቅሞች አሉት ማለት ነው። ማኑዋሊ ከፈለጋችሁ ማኑዋሊ ዌብ ሰርቨር ተጠቅማችሁ ከፈለጋችሁ ዌብ ሰርቨር ሶ ሁለቱንም እናያለን። የመጀመሪያው ማኑዋሊ ስካን ነው። ያው እዚህ ጋር ኤግዛምፕል ብሎ አስቀምጦላችኋል። ማንኛውንም ስልክ ቁጥር ነምበር ታስገባላችሁ ስካን ኮማንድን ታስገባላችሁ ከዛ ነምበሩን ታስገባላችሁ ማለት ነው። /n ማለት ነምበር ነው። ስለዚህ ነምበሩን ካስገባን በኋላ ሰርች እናደርጋለን ያለውን ሪዛልት ላሳያችሁ። ስለዚህ ካንትሪ ኮድ ደግሞ ማስገባት ግዴታ ነው ማለት ነው። ካንትሪ ኮዳችሁን ካስገባችሁ በኋላ ልክ እንደዚህ ስልክ ቁጥር ታስገባላችሁ ማለት ነው። ካርጋችሁ ካስገባችሁ በኋላ ልክ እንደዚህ ስካን ማድረግ ይጀምራል ለፉት ፕሪንታችሁ ማለት ነው። ሶ እዚህ ጋር እንደምታዩት ስካኒንጉን አሁን ጀምሯል። የት ሀገር እንደሆነ አውቆታል። ኢንተርናሽናል ፎርማቱን አውቆታል አውጥቶልኛል። ኢንተርናሽናል ፎርማቱን ካንትሪውን አውቆታል ኢትዮጵያ እንደሆነ ይሄ ቀላል ነው። ካንትሪ ኮዱን በማየት የሚታወቅ ነገር ግን ዋናውና በጣም ወሳኙ ነገር ፉትፕሪንቶችን ስካን የሚያደርግበት ሁኔታ ነው ማለት ነው። ሶ ፉትፕሪንታችንን ከተለያዩ ዌብ ሰርቨሮች ላይ ስካን ያደርጋል ማለት ነው። ሶ ይሄን ያው እዚህ ጋር እንደምትመለከቱት ከተለያዩ ዌብሳይቶች ያገኘውን
ፉትፕሪንታችንን ማለት ነው እዚህ ጋር ከነ ሊንኩ ያመጣልናል። አንዳንዶቹ አይሰሩም ሊንኮቹ ምክንያቱም ገና ስትራክቸሩን ተሰርቶ ስላላለቀ የዌብሳይቱ ሊንኮቹን ኦፊሻል አይደሉም አይሰሩም አብዛኛዎቹ። ግን እናንተ ምንድነው ከዚህ የምትጠቀሙት ነገር እነዚህን ሰርች ኢንጂኖቹን ተጠቅማችሁ ስለዛ ቁጥር ብዙ ኢንፎርሜሽን ሰርች ማድረግ ትችላላችሁ። ያው እዚህ ጋር ጨርሷል እንደምታዩት የተለያዩ ስካኖችን አድርጓል። ሪፒቴሽን ፉትፕሪንቶችን አውጥቷል። ኢንዲቪጁዋል ፉትፕሪንት የተለያዩ ነገሮችን አውጥቷል። ነምበር 5 ላይ ይሄ ፌልድ አድርጎብናል ነምበር 5 ዌብሳይት ላይ ማለት ነው። ጀስት የዶርክ ሪዛልትን ብቻ ነው ያወጣው ጉግል ዶርክ ማለት ነው። ሶሻል ሚዲያ ፉትፕሪንቶቹንም ያው እዚህ ጋር እንደምታዩት ፌስቡክ፣ ትዊተር፣ ሊንክድኢን፣ ኢንስታግራም እና ሌላው ደግሞ avk.com ይላል አላውቀውም። እሱን አምጥቶልናል ማለት ነው። ስለዚህ ሁለተኛውን ደግሞ ለማየት ከፈለጋችሁ ዌብ ሰርቨሩን ተጠቅመን ደግሞ ማየት እንችላለን ቀደም እንደነገርኳችሁ። ይሄ ኢንፎርሜሽን በጣም ዩስፉል ነው። ኢንፎርሜሽን ጋዘሪንግ በምትሰሩበት ጊዜ በጣም ይጠቅማችሁ የሚችል ኢንፎርሜሽን ነው ማለት ነው። አሁን ደግሞ ዌብ ሰርቨር እንዴት ነው ሰርቭ የምናደርገው? ዌብ ሰርቭ ማድረግ እንችላለን። ቀደም እንደነገርኳችሁ እዚህ ጋር ሰርቭ ኮማንድ አለን። ስለዚህ ሰርቭ አድርገን ሰርቭ ካረግን በኋላ መጀመሪያ አይፒ አድሬሳችንን ማወቅ አለብን። sudoን መጠቀም ይኖርብኛል። sudo ፊሽን እየተጠቀምኩ ነበር ሼል። ስለዛ አሁን ሩት ላይ መግባት አትችልም እያለኝ ነው። እስኪ ኖርማሊ በዚህኛው በሰርቭ ጀስት አይፒ አይደብሊውን ተጠቅሜ ይሄም አይሰራም። ሁሉም በሩት ነው የሚሰሩት። ስለዚህ ሌላ ኮማንድ መጠቀም ይኖርብኛል ማለት ነው። few moments later ያው እዚህ ጋር እንደምትመለከቱት አይፒ አድሬሴን ለጊዜው ማግኘት ይያለው። ስለዚህ ያው እዚህ ጋር እንደምትመለከቱት አይፒ አድሬሴን ስላገኘሁት ጀስት እዚህ ጋር መጥቼ ምንድነው ማደርገው ፎን ኢንፎ ጋር ብዬ ከጻፍኩ በኋላ ፎን ኢንፎ ጋር ሰርቭን ተጠቀማለሁ። ሰርቭን ከተጠቀምኩ በኋላ የፈለኩትን ፖርት ለማስገባት ዳሽ ፒን እጠቀማለሁ ፖርት ማለት ነው። ከዛ በኋላ ለምሳሌ 80 ፖርትን እንጠቀማለሁ እንዲህ ሰርቭ ያደርግልኛል። እዚህ ጋር እንደምትመለከቱት ሰርቭ እያደረገ ነው። አይፒ አድሬሱን እዚህ ጋር ኮፒ ካረኩ በኋላ እዚህ ጋር መጥቼ እንዲህ ካስገባው በኋላ የቀደም ያስገባውት ፖርት አለ 80 እሱን ማስገባበት ጊዜ ይሄው እዚህ ጋር እንደምትመለከቱት ፎን ኢንፎ ጋር ይጀምራል ማለት ነው። እዚህ ጋር አድቫንስድ ኢንፎርሜሽን ጋዘሪንግ ኮሴንት ቱል ይላል። ይጀምራል ማለት ነው። ለምሳሌ ስልክ ቁጥሮችን የቀደሙን ስልክ አሁን መልሼ ስካን አድርገዋለሁ ማለት ነው። few moments later ራን ስካን ለዋለኝ የተለያዩ ኢንፎርሜሽኖችን እዚህ ዳይሬክትሊ ስካን እያደረገልኝ ነው የሚገኘው። እዚህ ጋር እንደምትመለከቱት ነው የተለያዩ ኢንፎርሜሽኖችን በዌብ ሰርቨሩ ሰርቭ ያደርግልናል ማለት ነው። እነኚህ ሪዛልቶች እስኪመጡ መጠበቅ አይጠበቅብኝም። አሁን ጀስት ኮንፊግ እንዴት እንደምታደርጉት ለማሳየት እና ምናልባት ኢረሮች ከተከሰቱ እነሱን ፊክስ ለማድረግ ነው ማለት ነው። የቀረውን ነገር በሌላ ቪዲዮ ደግሞ ሌላኛውን አንድ ቱል አሳያችኋለሁ ማለት ነው። ልክ እንደዚሁ ፎን ኢንፎ ጋር አይነት ሆኖ ሌላ ኦሴንት ቱል የምንሰራበት ቱል አሳያችኋለሁ ማለት ነው። ሰብስክራይብ አድርጉ ቻናሌን፣ አዲስ ቻናል ነው። ስለዚህ ባይ